ጤና ይስጥልኝ። የኢትዮጵያ ሚዲያ አገልግሎት ጥናታዊ ዘገባ። የኢትዮጵያ ሚዲያ አገልግሎት ዋና ትኩረት የሀገርና የሕዝብን እውነት በማስቀደም የህብረተሰባችንን ግንዛቤ ለማዳበር መጣር ነው። ይህንን እውን ለማድረግ ሕይወቱን የሚዳስሱ ወቅታዊ ክስተቶችን እንዘግባለን። የወቅቱን ትኩሳቶች በሚመለከት ሕዝብን የሚያሳትፉ ትንተናዎችን እናቀርባለን። ትምህርታዊ ቁም ነገሮችን ማስተላለፍና አዝናኝ ዝግጅቶችንም ማከል የዕለት ከዕለት ጥረታችን ነው። ዓላማችንም ግንዛቤው የዳበረና ለዲሞክራሲና ለፍትህ መገንባት በንቃት የሚሳተፍ ህብረተሰብ መፍጠር ነው። በተከታዩ ፕሮግራማችን በቪዲዮ የተቀናበሩ ጥናታዊ ዝግጅቶችን እናቀርባለን። እነዚህ በተለያየ አርዕስተ ጉዳይ ላይ የሚያተኩሩ ዝግጅቶች የትናንትናዋን ኢትዮጵያ ከዛሬዋ የምናመላክትባቸው ናቸው። የቀረውንም ዓለም በመጠኑ እየቃኘን ከሌሎች ልምድ ለመቅሰም እንሞክራለን። ዓለምን የናጡ ያናወጡ፣ ዘመናዊንም ዓለም የፈጠሩ ታላላቅ ሰዎችንም እናስተዋውቃቸዋለን። ዓለምን እየቃኘን ኢትዮጵያን በጥልቀት እንመረምራለን። አዝናኝ ዝግጅቶችም አሉበት። አንዳንዶቹ ዝግጅቶች ከአሁን በፊት በቴሌቪዥን የቀረቡ ቢሆንም ዳብረውና ተሻሽለው ቀርበዋል። ተከታተሉት። ጤና ይስጥልኝ ተመልካቾቻችን፣ እንደምን ሰንብታችኋል? በዛሬው ዝግጅት የሚያቀርብላችሁ ስለ ኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ይሆናል። የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን እጅግ ጥንታዊ ከሚባሉት የዓለም አብያተ ክርስቲያናት አንዷ ናት። የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የኢትዮጵያ አኩሪ ቅርሶች ሁሉ ምክንያት ነች፣ ያብዛኞቹ ማለት ነው። የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ትውልዶችን በግብረ ገብነትና በስነ መግባር በመገንባት የባህላችንና የትምህርት ማዕከል ሆና ኖራለች። የሚጻፍ ቋንቋ ፊደላትን የግዝ ፊደላትን ምንጭ በመሆን የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የጥቁር ዓለም ብቸኛ የሆነውን የሚጻፍ ቋንቋ ያበረከተች ታላቅ ተቋም ናት። ታዲያ ይህ ሁሉ ሆኖ ግን የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የአገር ውስጥ አምባገነኖች ህዝቡን ሲጨቁኑ፣ ሲጨፈጭፉ፣ ያለ ፍርድ ሲያስሩና ሲገድሉ በይፋ ባለማውገዟ ሁልጊዜም በቅሬታ የሚወሳ ጉዳይ መሆኑን መደበቅ አይቻልም። ታዲያ ይህ በጣም ግዙፍ የሆነ ታላቅ አስተዋጽኦ ያደረገች ከ1600 ዓመት በላይ ከፍተኛ የኢትዮጵያን ነጻነትና ህልውና በመከላከል ጭምር ስታዋጋ የኖረችን ትልቅ ተቋም በግማሽ ሰዓት ዝግጅት ውስጥ አሟልቶ ለማቅረብ ያስቸግራል። ይሁን እንጂ አንኳር አንኳሩን ዋና ዋናውን ሰባስበን መጠነኛ ግንዛቤ ለመፈንጠቅ ያህል አቅርበነዋልና ብዙ የምታውቁ ደግሞ የጎደለውን እያሟላችሁ እንድትከታተሉ በትህትና እንጠይቃለን። የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ትውፊትና መንፈሳዊ ህይወት በኢትዮጵያ። የክርስትና ሃይማኖት ወደ ኢትዮጵያ የመጣውና ህዝቡም የዚህ እምነት ተከታይ መሆን የጀመረው ከአራተኛው ምዕት ዓመት በፊት እንደሆነ መረጃዎች ይጠቁማሉ። በዚያን ጊዜ በግልና በቡድን ወደ ኢየሩሳሌም እየተጓዙ እየተሳለሙና እየተጠመቁ የመጡ ኢትዮጵያውያን እንደነበሩ ማፈ ታሪክ አለ። ይሁን እንጂ በዘመኑ ከነበሩት ንጉስ ኢዛና ጀምሮ ህዝቡ በብዛት የክርስትናን ሃይማኖት ተቀብሎ በይፋ አብያተ ክርስቲያናትን ማነጽ የተጀመረው በአራተኛው ምዕት ዓመት አካባቢ ነው። በዚህ መሰረት በተለይ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የመጀመሪያው ጳጳስ በእስክንድሪያው ቅዱስ አትናቴዎስ ከተሾሙ በኋላ በአራተኛው ምዕት ዓመት በይፋ የተቋቋመችና
بعلماتين بتنتاوينت كتاوقوت تكيت هابيات كريستيانات عندوانات بارات متو أمسا عند آمت مرات بكتاكا هيدو يكالكيدون قبائي جمرو يتوبيا بيتا كريستيان كاسكندريا يكوبتيك بيتا كريستيان غارتت أمرا كجبس بميلاكو باباساتنا باترياك يتمرات اسكه هلتنيا ويعلم تورنات فتسامي درسكو يتالج بشيزة تيمة توام سازة تين راسوان براسوان يممرات نسان نتا قداشتا راسوان باترياك يسا يمج أورينتال أورتوروكس بميلو أقوى موالا لمكتل شالج يكرستنا هايمانوت بيتوبيا لسفافا يشالو نغستاتو هايمانوتون بمك قبلاتشونا أبيت كريستيانيتن ماننسنا ماسفافاتن وانا تكرتاتشو سلادر رغوت اندموهنو بهايمانوتونا بمعاكلاوية سلادرو مكاكل بنبرو تنكارا تسسر مكنيات يتوبيا تاريك كبيت كريستيان تاريك نتلو مقربي اسجنجرال يوننجي بزيزك جيت يمنغستننا يهاجرن بوليتيكا ودغون بمتو سلا يتوبيا أرثوذكس توهادو بيتا كريستيان تاريك منفساوي النت سرعتا بيتا كريستياننا قداسي قداماوي هيوت يبيتا كنت استدادر يسنبت مرتبيتوش تاريك بوجو عالمي اللون هاورياوي تلكونا توكتاي وچوان سلا قز سنزوف سلا تمرت معاكلاتنا سلا تنتاوينا زمناوي ينقر ملكو تمرتا قرارب باچرو لما استواوك انموكرالن باراتنجاو مئتامت دهرا ليدتا كريستوس باكسوم زمن منغست بنغوس إزانا زمن يتيوبيا يمجب مرياو باباس بنبروت فريمناتو ساما كاينت يكريستنا تمرت انقسكاسي باكسوم قزات بيفات جمر بتلود ليباني ساوي بزيان زمنات ترار تيرو ساوي بكريستنا سورياوي يهونوت فريمناتوس كاسكندرياو ليك باباس كقدوس اثناتيوس يببسنا وغ معارق كتقبلوا بحالا يكريستنا امنت بايثيوبيا بماسفافات نورو ايثيوبياويان انيهن تالاق ابات كساتي برهان برهان غلاچ يالو يطروچوال بايزانا زمن منغست قدما كريستنا سانتيموچنا يبيت منغست مزاغبت لاي افتافانا غوبت يالو يكواكبتنا يغماش چرقا قرص يمتايباچو سيون ودهوالا غيزي ينبروت دغمو يمسقل سئل ياللباچو ناچو باكسوم باديسو يقدست مريم صيون بيتكريستياننا واناو صلاته كيدان صلاته موسى تطبقو يمينوربت بلو بزو ايتيوبياان يمياامنوبت يطنت انستنيا مقدس مكاكل بالو فرسراشوچنا بقا غمجا بيتو ين يمي مسكرو يا بيت كريستيان نوايات يغنيالو يسوع كريستوس يتسقلبت غماده مسكل كفيلو اكل بولو غشن مريم اندميغنيم تمزغبال بامستنيو مئات عامات زتنيو قدوسان بمبال يميتاوقو منكوسات كتنتو كبيزنتاين غزات كفيلوچو كسوريانا كغبص ودا ايتيوبيا بممطات باكسوم منغست فقاد يونجيل سبكت كريستياناوي تولكو تسفافا በስድስተኛው ምዕት ዓመት እለ አጽባሃ በሚል በጠሪያ የሚታወቁት የአክሱም ንጉስ አጼ ካሌብ በዛሬዋ የመን ይኖሩ የነበሩ ኢትዮጵያውያን ክርስቲያኖች ላይ የተፈጸመባቸው ግፍ በመቃወም በባዘንታይን ሰራዊት እየታገዙ ጦር በማዝመት ክርስቲያን ወገኖቻቸውን በመታደግ የየመንን አካባቢ በተለይም ሰነአን ተቆጣጥረው كريستنان بمسفافات إثيوبياويان لمتو آمت يهل بزياق ويتاوان بمجرشام بسدستن يوم إنت آمت مجرشا فارسوچ يأربن مدر بور رارو جزي إثيوبياويان يدوو باربيا مدرن لقو لموتات تقددو بسبتن يوم إنت آمت كميكا تبار رو يتسددو ينبيو محمد تكتايوچ باكسوم نغوس فقاد مارفيا بوتا تسدتوچو بزيامن ورجمرو يادرم بتكتاتاي مئات عامات يسلمنا هيمانوت بايثيوبيا تسفافتو الفو الفو بمغاچت بزون غزي بمچاچال منفس ككريستنا غار غون لغون ليزلق چلوال ب 12ኛው مئات عامات بلاليبلانا بقرروم يسمنه ايثيوبيا كفل كدنگاي يتفلفلو دنق ابيات كريستيانات ببزات تسرو ب 16ኛው مئات عامات باصي فاسيلنا لجوچو بغوندر اكبابي አብያተ ክርስቲያናት በተጨማሪ እየተስፋፉ ሄዱ። በ14ኛው ምዕት ዓመት በጣና ሐይቅ ደሴቶች ላይ በአጼ አምደ ጽዮን ዘመን በኋላም በ17ኛው ምዕት ዓመት
بنغست من توابنا لجاچو داغماو اياسو بيتا كريستيان نا غداماتن بزي بنزي زيتوش لاي اسرتوال بزي اكاهيد ب 1966 وتادراوي درغ ود السلطان وتو سوشالستاوي ريوت عالم مارامد اسكي جمر درس ايتوبيا نغستات كريستنان سياسفافو نوروال ليتوبيا اورثودوكس توحدو بيتا كريستيان اورينتال امنت ماسفافات ليلاو فتاني نبرو ከውጭ ሀገራት እየመጡ የተሰማሩ የወንጌል አስፋፊ ሚሽነሪዎች ህዝብን ከመሰረታዊ ኦርቶዶክስ እምነቱ እንዲያፈነግጥ ለማስኮብለል የቅሰጣ ስብከት የሚያካሂዱበት የነበረው ሁኔታ ነው። የባዳንን የመንጋ ቅሰጣ ተግባር ለመቋቋም የኦርቶዶክስ ሐዋርያዊ ተልእኮና አገልግሎት ትምህርት በአዲስ መልክ ተደራጅቶ በሀገር ውስጥ እንዲንቀሳቀስ ተደርጓል። የትምርተ ወንጌል ማስፋፊያና መጠናከሪያ ጉባኤያት በመላ ኢትዮጵያ ተቋቁመዋል። በሰንበት ትምርት ቤትና በተለያዩ መንፈሳዊ ትምርት ተማሪዎች ሐዋርያዊ ተግባር ይከናወናል። ወንጌልን በኢትዮጵያ ውስጥ በተለያዩ የብሔረሰብ ቋንቋዎች ለማስተማር ይቻል ዘንድም በቅዱስ ስላሴ መንፈሳዊ ኮሌጅና በቅዱስ ጳውሎስ ከፍተኛ መንፈሳዊ ትምርት ቤት የሚማሩ ደቀ መዛሙርት ወደ የመጡበት አካባቢ ሲመለሱ በአካባቢው ቋንቋ እንዲያስተምሩ እየተደረገም ይገኛል። የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ከጥንት ጀምሮ ከባዘንታይን፣ ከግሪክ፣ ከሮማ፣ ከቆንስጣንታይን፣ ከአርመን፣ ከሩሲያ፣ ከግብጽ፣ ከሶሪያና ከኢየሩሳሌም ከመሳሰሉት ምስራቃውያን ኦርቶዶክስና ኮፕቲክ ቤተክርስቲያናት ጋር ያልተቋረጠና የተጠበቀ ግንኙነት ነበራት። ውሏድሮ በሁለቱ ቤተሰብ አብያተ ክርስቲያናት መካከል በነገረ ክርስቶስ እምነት ላይ በመወዛገብ የምስራቅ ኦርቶዶክስና ኦሪየንታል ኦርቶዶክስ በሚል ተለይተው ይጠራሉ። በሁለቱ ኦርቶዶክሶች መካከል በ2000 ዓመተ ምህረት በፓሪስ በተደረገ የጋሪዮሽ ውይይት ማለትም ኢንተር ኦርቶዶክስ ዳያሎግ የሚያግባባ ስምምነት ላይ በመድረስ ፍጹም አምላክ ፍጹም ሰው ያለመለያየት ያለመቀላቀል ያለመጠፋፋት የሚለውን በክርስቶስ ያለውን የጋራ እምነት አውጀዋል። ኦሪየንታል የሚባሉት ኢትዮጵያ፣ ግብጽ፣ ሶሪያ፣ አርሜኒያ፣ የህንድ ማላንካራ ባህረሰብ ሲሆኑ ምስራቃዊ ኦርቶዶክስ እየተሰኙ የሚጠሩት ደግሞ ሩሲያ፣ ግሪክ፣ ሮማኒያ፣ ሰርቢያ፣ ቡልጋሪያና ፊንላንድ ናቸው። በሁለቱ የኦርቶዶክስ ቤተሰቦች መካከል የሚደረገው ውይይት ወደፊትም ይቀጥላል ተብሏል። የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በግብጽ ፓትርያርክ ስር ሆና ጳጳስ እየተመደበላት ቆይታ በ1959 ኢትዮጵያ የራሷን ፓትርያርክ ለመሰየም ነጻነት ካገኘች በኋላ ብፁዕ ወቅዱስ አቡነ ባስሊዮስ የግብጹ ፓትርያርክ ብፁዕ ወቅዱስ አቡነ ቄርሎስ ስድስተኛ ተቀብለው የኢትዮጵያ የመጀመሪያው ፓትርያርክ ሆነው ተሾሙ። ኢትዮጵያ የመጀመሪያውን የፓትርያርክ ማዕረግ የተቀዳጀችው በዚህ ጊዜ ነው። ሁለተኛው የኢትዮጵያ ፓትርያርክ ብፁዕ ወቅዱስ አቡነ ቴዎፍሎስ በ1907 ተሾሙ። ነገር ግን የሶሻሊስት ንባሌ የነበረው ወታደራዊ የደርግ መንግስት ከመንበረ ፓትርያርካቸው አውርዶ ህይወታቸው እስካለፈ ድረስ በእስር ቤት አኖራቸው። ከእሳቸው ቀጥለው በመንበሩ የተተኩት ብፁዕ ወቅዱስ አቡነ ተክለ ሃይማኖት ከሶዶ አንድ ገዳም የተገኙ መነኩሴ ነበሩ። ከሳቸው ረፍት በኋላ በ1988 ብፁዕ ወቅዱስ አቡነ መርቆሪዮስ በመንበረ ፓትርያርክናው ተተኩ። በ1992 ፓትርያርኩ በህይወት ይያሉ በፈቃዳቸው ለቀቁ በሚል ቅሰጣ ከቤተክርስቲያኒቱ ቀኖና ህግ ውጪ እንደ አባ ገሪማ ገዳም በትግራይ መነኩሴ የነበሩት ብፁዕ ወቅዱስ አቡነ ጳውሎስ ከነበሩበት ከውጭ ሀገር ተመልሰው አምስተኛው ፓትርያርክ ሆኑ። በ2004 ከሳቸው ረፍት በኋላ ሲኖዶሱ የቀድሞን ፓትርያርክ ይመልሳል ተብሎ ሲጠበቅ አዲስ ፓትርያርክ በመምረጥ አቡነ ማቲያስ ስድስተኛው ፓትርያርክ እንዲሆኑ በመንበሩ እንዲተኩ አደረገ። በ2000 ዓመተ ምህረት በወጣው የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን መረጃ መሰረት በኢትዮጵያ ውስጥ 35 ሚሊዮን ምዕመናን 32600 አብያተ ክርስቲያናት፣ ገዳማት፣ አድባራትና የገጠር ቤተ ክርስቲያናት 365000 የሚጠጉ ካህናት፣ ቀሳውስት፣ ዲያቆናት፣ መምህራን፣ መዘምራንና ልዩ ልዩ አገልጋዮች እንዳሏት ተመዝግቧል። በ2002 ዓ.ም 46 ጳጳሳት ነበሩ።
የኢትዮጵያ ቤተክርስቲያናትን መመሪያዎች እና መመሪያዎች ማደራጀት የጀመሩት የመጀመሪያው የሀገራችን ፓትርያርክ ብፁዕ ወቅዱስ አቡነ ባስሊዮስ ናቸው። ልዩ ልዩ ክፍሎችን የሚያከትተው ቀዳሚ መመሪያ የትምህርት መመሪያው ነው። የመመሪያው ዋነኛ ተግባርም የቤተ ክህነት ክርስቲያኒቱን ትውፊታዊ ማለት መሰረታዊ ትምህርት በአመርቂ ሁኔታ በመቀጠል አዳዲስ ዘመናዊ ትምህርት ቤቶችን ማቋቋም ነበር። የሲኖዶስ ጉባኤ በቤተ ክርስቲያኒቱ የቀኖና ሕግ መሰረት አስተዳደራዊ መዋቅር በመዘርጋትና በየጊዜው እንዳስፈላጊነቱ በማሻሻል ሲያስተዳድር ቆይቷል። ከ1974 በኋላ የቤተ ክርስቲያን ሀብትና ንብረት ተወርሶ የመንግስት ሲሆን ከፍተኛ የገንዘብ እጥረት ተፈጠረ። ከዚያን ጊዜ ድረስ ምንም እንኳን በተግባር እውነት ያልሆነ ሲሶ መንግስት እንደነበራት በተለምዶ ሲሶ ለነጋሽ፣ ሲሶ ለቀዳሽ፣ ሲሶ ለአራሽ እየተባለ ቢደሰኮርም ከዚያ በመለስ ግን ገዳማትና አድባራት ግዙፍ ንብረት ነበራቸው። ቤተ ክርስቲያን የምታስተዳድረው መሬትና የቤት ክራይ ከተወሰደባት በኋላ የሁኔታው አስቸጋሪነት በመግለጽ ለተከታዮቿ ምእመናን የድረሱልኝ ጥሪ አቀረበች። ምእመናንም በአጥቢያቸው ቤተ ክርስቲያናቸው በሰበካ ጉባኤ አባልነት በመመዝገብና ወርሃዊ ክፍያ በመክፈልና ተጨማሪ አስተዋጽኦም በመለገስ አዎንታዊ ምላሽ ሰጡ። በብዙዎቹ አብያተ ክርስቲያናት የሰበካ ጉባኤ አስተዳደር ያቋቋሙት በዚያን ጊዜ ነው። ከደርግ ውድቀት በኋላ ከመሬት በስተቀር እንደ ቤትና ሕንፃ የመሳሰሉት ንብረቶች ለቤተ ክርስቲያን ስለተመለሱ ዛሬ ቤተ ክርስቲያን በሰበካ ጉባኤ ከምእመናን ከሚሰበሰበው ሌላ ከቤቶች ኪራይ የሚገኝ ገቢ አላት። በ1999 ተሻሽሎ በወጣው የሰበካ ጉባኤ ደንብ መሰረት ያንዳንዱ አጥቢያ ቤተክርስቲያን ከገቢው 20% ለሀገረ ስብከት ይሰጣል። ያንዳንዱ ሀገረ ስብከት በበኩሉ 30% ለመንበረ ፓትርያርክ፣ 30% ለወረዳ፣ 30% ለሀገረ ስብከቱ አስተዳደር፣ ቀሪውን 10% ለአብነትና ዘመናዊ የቤተክርስቲያን ትምህርት ቤቶች እኩል ያከፋፍላል። የአዲስ አበባው ሀገረ ስብከት 65% ለመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ገቢ ያደርጋል። የመጀመሪያው የሰበካ ጉባኤ አስተዳደር ደንብ የወጣው በ1972 ሲሆን በ1978 ይኸው ደንብ በሕዝብ አስተያየት ተሻሽሎ ወጣ። በመጨረሻም በ1999 በሲኖዶስ ታይቶና ተሻሽሎ ስራ ላይ ዋለ። በማዕከላዊ ደረጃ ካለው ብሔራዊ የሰበካ ጉባኤ አስተዳደር ጀምሮ በሀገረ ስብከት በወረዳዎችና በአጥቢያ የተደራጁት እያንዳንዳቸው ስራ አስፈጻሚ አካል ኖሯቸው በየጊዜው ስብሰባዎች በማካሄድ ስለ አፈጻጸሙ ይወያያሉ። የመንበረ ፓትርያርኩ ጠቅላይ ጽሕፈት ቤት በተዋረድ መመሪያ ይሰራል፣ መመሪያዎችንም ይሰጣል። ጽሕፈት ቤቱ መመሪያውን የሚቀበለው ከሲኖዶሱ ሲሆን እንደ ቤተ ክርስቲያኒቱ ቀኖናዊ ውሳኔ ቅዱስ ሲኖዶስ በየዓመቱ ጥቅምት 22 እና ከትንሳኤ በኋላ በ25ኛው ቀን በዕለተ ረቡዕ ጠቅላላ ስብሰባ ያደርጋል። ፓትርያርኩንና ሁሉንም ሊቃነ ጳጳሳትና ጳጳሳት የሚያጠቃልለው ይህ ስብሰባ ምልአተ ጉባኤ ይባላል። ከዚህ በተረፈ አስቸኳይ ጉዳዮችን የሚመለከት ቋሚ ሲኖዶስ አለ። በመንበረ ፓትርያርኩ ስር 10 መምሪያዎች፣ ሌሎች ጉባኤያት፣ ማዕከላት፣ ድርጅታዊ ተቋማትና አንድ የልማት ኮሚሽን ይገኛል። አንዳንዶቹን ለመጠቃቀስ ያህል የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ፣ የትምህርት መምሪያ፣ የመንፈሳዊ ጉዳዮች መምሪያ፣ የሰበካ መንፈሳዊ አስተዳደር ጉባኤ ማደራጃ መምሪያ፣ የሰንበት ትምህርት ቤት ማደራጃ መምሪያ፣ የአስተዳደር የገንዘብና የበጀት የነዋየ ቅዱሳት ምዝገባና ጥበቃ፣ የቅድና ልማት ስራዎች መምሪያዎች ይገኙበታል። ከዚህም በቀር የመንፈሳዊ ፍርድ ቤት እንዲሁም የውጭ ጉዳይ መምሪያ አሉት። መንፈሳዊ ፍርድ ቤት የነገረ መለኮት፣ የምስጢራተ ቤተክርስቲያንና የመሳሰሉትን መንፈሳዊያን ጉዳዮችን የማየት ኃላፊነት ያለው ነው። የልማትና ክርስቲያናዊ ተራድኦ ኮሚሽን አቅም በፈቀደ መጠን የህይወት አድን ጊዜያዊ እርዳታ ስራዎችን ሲያከናውን ቆይቷል። በአጠቃላይ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ሌሎችም በርካታ ዘርፎች አሉት። የኢትዮጵያን ኦርቶዶክስ ተዋህዶ ቤተክርስቲያን ከሌላው ለየት የሚያደርጋት አንዱ ቤተክርስቲያናት የሚታወቁት በውስጣቸው ባለው ታቦት እንጂ
عند ليلوتشو أجروش بقول لا تاتشو لاي بقومو مسك البتشا على مهونو يهمي هونو كسلة تكيدان وليتوبيا ما وسرقار تايزو يمدان بليلان بكل يجيز قوانقو عوشن مستيراوي تلقت سامنا ورق قني زرفا تامنا لزايا اللو يكنداسي سرات بقدوس يارد يتكمرو زيماننا زماري وربنا شبشبا يمي مستنا لب يمي سرق مهونو كزي ليلة يقدامات بزاتنا قداماوي منفساوي هيوت استناك إنا تامراوي يمناني هيوتنا يبقات عنوان وارتوفيت عينة تنيا مقلج عبامهون ليوتنات يمي تايقن النزي قدامات اسكاهون درس يتمرت توانجيل عقل قلوتنا يابنت تمرت معاكلات هون ويقل قلال يتوبيا قدامات بوجه هاقر سايقر يقنيالو بيروساليم سبات قداماتالو بإرترا دقمو ها قدامات يقنيال بملا يتوبيا اجيق بزو سمنت متو يهل قدامات اندالو يتاوغال يكا هاس اند قدام يمي قطرو تللك عدواراتنم يجمرال يا قداماتون عينتنا بزيا يلون هيوت بليلا زقجت تلق بلن نملكتالن بوجيو عالم يلونم هاوارياوي تلقو انديهو راسون بشالة زقجت الناس قاينيات جوالن لزاريو جن سلقز قوان قوانا يبيت كريستيان تمهرت تكيت انجمر اللاجو يهن دي مسلونا بعد تقالاي يبيت كنات تمهرت قدم تكتلنا بزو زرفوج يالوتنا ببهلاوي يبيت كريستيان اتشن تمهرتنا بزمناوي تمهرت راسون بمانس هل لقب بيهونو غازيت انجانا دراسي نقوسي اكليلو لاباتو لافليك اكليلو قبرا كيروس متونيا يلدت بال عدي سابا بهراوي تياتر زي تماري بميل ارس كاقربو تونيت عندك استمرت بيت تماري بيه درجاو كالنزيمو ماتنات سلال لبت يكال تمرتنا سلمي الفباتشو يتمرتو زرفوش يميان زبارك اونكفل لابنتي هل كزي كتلو الناقرب اللاجو بزيها قات عمي قازيت انيانو سياك ليلوننا تادامي وچون بتملكاتشو تشانشنسم الجيق لنا مسقنا لن ها هو هي ها هي هو هاجز هو كايف هي سالس هاراب هي همس عبو جيدا هي وزو ملك تايو ملك تايو عن سواريا اول زبدي يوس قداماوي ينزنوكم ملك تايو عن سواريا اول زبدي يوس قداماوي ينزنوكم قدامي هو قال وتو وتو قال بكزيابير فكاري زصاركان وزهاتان مزمور زداوي تالليلويا بصوم سيزي هورا بمكر رسيان سوات لاول لون فسكدوس العالم والعالم عالم نتاي نروس كزلالم اندى صحايا مكو اندى جركا ياد مكو اندى كتيم عالم لمو اندى واركا اسفو عالمنا زي تماري زي ما بيت قبا زي ما لمار ودى زي ما بيت قبا زي تماري سلام لك بلو جمرة ودى سنيو الداسي فكاد اكزي كزاي سنيوني ماك سنيوني روبيني هاموسيني عربيني كدامين كتمارة وعلا هور لاي سيدر سلام لك انزين سجن مريم من علنا يسنب فداسي مريم تسام ايكي بلو ودم استقاب يهمي قال تمرتنو ولا ابو صراح علنا اربات قالي عند جماعة كليلة والليال كذا ودا آريان هيدا هاللويا لا هاللويا لولد
هللويا ولمنفس قدوس قدامي زي ما علنا ወደ ሰለስተ ሄደ ስማኒ ከዛ ወደ ክስተት እትፈሳልሳኒ በቀድመዚ አከግዮ ከስት ከናፈረ አለና ብዙዎቻቸው እንደምታውቁት ወደ ጾመ ድጓ አለ ሃሊ አለና ወደ ድጓ ሃሊ በጹ አንተ ዮሐንስ አለና ወደ ዝማሬ እስመ ለአለ ምህረቱ ካለ በኋላ ወደ ማሰይት እግዚኦ መኑ ያድር አለና ወደ ምልጣን ወስተር አውደ አመት ካለ በኋላ ቀኔ ማህሌት ለታሳስ በአታ በአታ ዳግማ ምኒልክ መታሰቢያ ቤት ሊቃውንቱ መሃል ቆሞ ስሚ ወለቴ ወሪ ዋስሚ ዝናኪ ብሎ ቃኘ በማግስቱ በሰናይ ዋልሰከዘ ብሎ ከዛ ወደ ቅኔ ቤት ሄደ። ቅኔ ቤት ሄዶ ቅኔውን ቆጥሮ ከተማረ በኋላ ለተማስሎ በግብር ሱራ ፊኤልሃ ድህረ ወጠንኩ ብሎ ክብሪቱን ከጨው በኋላ የሚያበላው ከድብትርናውም ድቁናው ነውና ወደ ድቁናው ሄዶ ሰዓታት ስባት ላው ወልዱ መንፈስ ቅዱስ ስላሴ አለና አረገው አይኑ አረገው አይኑ አረገው አይናንቲ ማርያም ካለ በኋላ ወደ ቅዳሴ ነበሐ ቅድስት ቤተ ክርስቲያን ስርጉቲ አረፋቲ ብሎ ቅዳሴ ገባ። ወደ ምስባክ ሄደ። ኢት ዮ ያለ
تصلي علي صلي لإثيوبيا صلي لو ناتشني صلي لنيم لنا أنت صلي أمسكنا علنا زي تماري بدا زمناوي تمرت بيت قبا سل ايتوبيا اورينتال اورتودوكس توهادو بيت كريستيان سينسا عبرو يمي وساو يجز قوانقوا يفيدلاتنا يسنة صحوف قدينو بتقول هزبوش عالم بيتشنيا يهونو يمي تصاف قوانقوا نا فيدلات منجنا مسرت جزنو كبيت كريستيان توفيتنا تاريخ غار بتبك يتساسرو يجز قوانقوا سنة صحوف دابرو لزمنات سيسر رابط قويتوال يداغماوي عاز اتيودروس زينا موال بامارينيان دي صاف اسكت درقبت اسكشي سمنت ماتو سلسا سمنت عمات امرت درس هلوم نگر بابزانيو يمي صافو بغيز نبر امارينيا كاسراسوس تنيو ميت عمات جمرو بنگگر قوانقوانت بيتاوقنا بتجباج اي تسفافا اي بيت منگست قوانقوا اي هنا بيمتام የስነ ጽሑፍ ቋንቋ የሆነው ከአጼ ቴዎድሮስ ዘመነ መንግስት ጀምሮ ነው ሊባል ይችላል። ከዚያ በኋላ ግዕዝ ቀስ በቀስ ቦታውን እየለቀቀ የቤተ ክርስቲያንና የቀሳውስት ብቻ ቋንቋ እየሆነ መጣ። ግዕዝ በረጅም ዘመናት እድገቱ ከኢትዮጵያ የኩሽ ቤተሰብ ቋንቋዎች ተጽዕኖና መዳቀል የተነሳ ቀስ በቀስ ወደ ትግረ፣ ትግርኛ እና አማርኛ እየተረማመደ ይሄደ ቋንቋ ነው። በአሁኑ ጊዜ የግዕዝ ቋንቋ በቤተ ክርስቲያንና በቤተ ክህነት አካባቢ አግባብነት ባለው ይዘቱ በቅዳሴና በዜማ ቤቶች በትውፊትና ስብከት እንዲሁም በቅኔ ድርሰቶች ያልተቋረጠ አገልግሎት እየሰጠ ነው። የግዕዝ ስነ ጽሑፍ መጽሐፍ ቅዱስን የነገረ መለኮትና የቤተ ክርስቲያን ስነ ጽሑፍ ታሪክና ሌሎች ስራዎችን እንደ ፍልስፍና የቋንቋዎች ትምህርትን ወዘተ ያካትታል። ግዕዝ የሀገር ታሪክ መንገሪያ፣ የጸሎት ማሳረጊያ፣ የምህላ ማቅረቢያ፣ የመስዋዕት መለወጫ፣ የዕጣን ማሳረጊያ፣ የንስሐ ማስገቢያ፣ የነፍስ ማስማሪያ፣ የታመመ መዳኛ፣ ያዘነ መጽናኛ፣ ለሞተ መሸኛ፣ ከቤተ ክህነት እስከ ቤተ መንግስት የሀገርና የህዝብ ጉዳዮች መምከሪያ፣ የምሁራን ዕውቀት መግለጫ ሆኖ ኖሯል። የትምርት ጉዳይ በኢትዮጵያ ለዘመናት በቤተ ክርስቲያን ሐላፊነት ተይዞ ቆይቷል። አሁንም ጥንታዊ የቤተ ክርስቲያን ትምርት በብዙዎቹ ገዳማትና አድባራት እየተሰጠ ይገኛል። በመሰረታዊው ትምርት ንባብና ጽህፈት፣ የመዝሙረ ዳዊት ንባብና ውርድ ንባብ የሚባሉትን ያካትታል። የቤተ ክህነት ከፍተኛው የትምርት ደረጃ በሶስት ዋና ክፍሎች የተደራጀ ነው። እነዚህም አንደኛ ቅዳሴና ዜማ የሚማሩበት የዜማ ቤት፣ ሁለተኛ የግዕዝ ሰዋሰውና የቅኔ ትምህርት የሚሰጥበት የቅኔ ቤት፣ ሶስተኛ የብሉያትና ሐዲሳት ሊቃውንትና ፍትሐ ነገስትን የመሰሉ የቅዱሳት መጻሕፍትን ትርጓሜ የሚማሩባት የትርጓሜ ቤት የሚባሉት ናቸው። የመጀመሪያውን የንባብ ቤት በአብያተ ክርስቲያናት
كسر جبي ها هو بلو جمرو عند تماري ودا وجدا بمشجاجر كزيا ودا ملك يوحنس وانجيل ناي داويت مزمور دقوا او مدقوا عمستو اماده مستير مستيره سلاسي مستيره سغاوي مستيره تنكت مستيره قربان مستيره تنساي موتان بمقتلم ودا ديقنا قسنا مزمرنتنا استمارينت لمشجاجر يايالي امتات يقال طنات شمددانا زيما بلوم يصوف تمرت يطيقا كزيهم غار ياقواقوم تمرت بمكتاتل انديت مقوم اندمي يگبانا دمقواميا بكبرونا صناصل بتاجبه محليتاوي زماري يزمامين يوربناش بشبان سرعتنا اوقت مگبيت گدنو يي هيقولو تماري كاسچگاري يلت كلت نورو غار دبلو لبسو كوشا غار ايتاگل لمنو يبلا تمرتو نيقتلا يقداسينا يساعتات تمرت بمقسم ودى كنية بيت عمرتو يتقس هارغوشن كقدوسات مسافت بممززنا بمام مساتر يقدوسانن هيوت بمداسس بقابتشا بسرعتو كبر بتلاي يوه اقات اميوشن سنة مقبارات زوريا لتاوي تاريكاوي كومنغروشن باون تاوي وينم علو تاوي قزتاتشو بمان زبارك كنية زرفال يبالي مياسين كنية لمكنيت يبسلي يقزوكات مسرتاوي يقدوسات مسافت تمرت نگر قدوسان يهاجر تاريخنا يتلايو آفة تاريخوش يهزبون يانوانوار سرعتنا لمدوش اوقت بالبيت مهوناني تايقل كنه هلت ترقومي اللو اقلالتن سمنا ورق يبالالو ورق افساشوش بسم شفان النت ورق يميانت ربتن تباب يمي قلزن يمجمري اونا قلسو ترقومي سم سيبال بولتن يادرجا بسمو تشفنو يمي قلت او مستير ورق يبال بكني يممرق دك مزمور تغبيون كني كنزيماو بكهناتو فيتنا بمزمران مكاكل ما قرب اللبت يميغرمو انديا عامرون چمكو يتقنيو كني يمياغلغلو لزيان غزي بتشان تدغاغمو ايقربم نورنو ليلا غزي ليلا مكنيت اللبت بيغزيو درب ترغوم يميساتو قالاتن فلغو بماغطاطم بغتم ملك لمكنيت تلك اوقات يطيقا كني باند حساب ሁለት ነገሮችን ገልጦ የሚያሳይ በለት ከለት እንቅስቃሴ የሚያጋጥሙ ተነጻጻሪ ድርጊቶችን ለማንጸባረቅ ኃይል ያለው በመስጢር አሰሳ መፈላሰፍ መራቀቅ ነገሮችን መነሻ መሰረት በማድረግ ከእውነት ፍለጋ አቋያ ማሰላሰል ውበትና የስነ ፍጥረት ህላዌ ጽንሰ ሐሳቦችን ውበት ባለው መልክ ለመግለጽ ልዩ ኃይል ያለው ቅኔ ነው። የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ኡነተኛ አፍሪካዊት የጥቁር ህዝብ ቤተክርስቲያን ናት። በተለይም የግብረ ገብነት መገቢያ የባህል መሰረትና የስነ ጽሑፍ ቋንቋና ፊደላት ምንጭ በመሆን የጥቁር ህዝብ ብቸኛ የሚጻፍ ቋንቋ ሆሄያት ያበረከተች ታላቅ ቤተክርስቲያን ስለሆነች መላው ጥቁር ህዝብ በዚህ አኩሪ ቅርሱ ሊኮራና በስፋትም ሊጠቀምበት ይገባል። የጥበብ ሁሉ መጀመሪያ እግዚአብሔርን መፍራት ነውና ትውልዶችን በስነ ምግባር ኮትኩታ በግብረ ገብነት በማነጽ የተከበረና ኩሩ ህብረተሰብ በመፍጠር ረገድ የላቀ ድርሻ አበርክታለች። መጪው ትውልድም በዚህ አኩሪ ቅርስ ተመርኩዞ ወደ ላቀ ስልጣኔ ይሸጋገራል። ተናስተ ሰለስቱ Amen.